سلام ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች እንደምን አላችሁ ሁሉ ሰላም ነው ሁሉ አማን ነው እኔ ደህና ነኝ እግዚአብሔር ይመስገን እንግዲህ ኢቴክ ሚዲያ ተመልሷል በዛሬው ደግሞ የዲቪ 2024ን በተመለከተ ሙሉ ቪዲዮውን አሳያችኋለሁ ማለት ነው እንግዲህ ሙሉ ቪዲዮ ስንል ዲቪ 2024 እስከሚወጣ ድረስ ምን ያደረግን መጠበቅ እንዳለብን የዲቪ ድለኛ መሆናችንንስ እንዴት ማወቅ እንደምንችል ከዲቪ ከመቁረጥ ወይም ደግሞ ኦንላይን ፎርም ከመሙላት ጀምሮ እስከ መጨረሻው እስከ ግሪን ካርድ እስከምናገኝ ድረስ ያሉ ስቴፖችን በተለይ ደግሞ 10 ዋና ዋና ስቴፖች አሉ እነሱን በቅደም ተከተል እናያለን እንግዲህ የመጀመሪያው ስቴፕ ምንድነው ሁለተኛው ስቴፕ ምንድነው ሶስተኛው ስቴፕ ምንድነው እንግዲህ ከመሙላት ጀምሮ እስከ ዲኤስ 260 እስከ መሙላት ከዛ ደግሞ እስከ ኢንተርቪው ከዛ ደግሞ ትራቨል እስከ ማድረግ ወደ አሜሪካ ትራቨል እስከ ማድረግ ከዛ ደግሞ ግሪን ካርድ ወይም ደግሞ ፐርማነንት ሬዚደንት ወይም ደግሞ የፐርማነንት ሬዚደንት ID ወይም ደግሞ normal green card እስከምናገኝ ድረስ ያለውን ስቴፕ በሚገባ እናያለን በሚገባ እንግዲህ እኔ ቀጠልኩ በመጀመሪያ እንግዲህ ያው ማንኛውም ሰው ይህንን የአሜሪካ ዲቪ ወይም ደግሞ ዳይቨርሲቲ ቪዛ ፕሮግራም ለመከታተል መጀመሪያ ያው መሙላት አለበት አንድ ሰው ይሞላል የሚያስፈልጉ መስፈርቶችን ይሞላል ማለት ነው ከዛ ከሞላ በኋላ እንግዲህ ቀኑን ጠብቆ ሰሌክት ተደርጓል ወይስ አልተደረገም የሚለውን ነገር ቼክ ለማድረግ ኮንፈርሜሽን ኮድ ይወስዳል ማለት ነው። ኮንፈርሜሽን ኮድ እንግዲህ ረዘም ያለ ዲጂታል ኮድ ነው ወይም ደግሞ ዲጂታል የሆነ ነምበር ነው እሱን በመያዝ ነው ቼክ ማድረግ የሚቻለው። ስለዚህ ስቴፕ 1 የሚሆነው ምንድነው ማለት ነው? ሰሚት ኢን ኢንትሪ ይባላል። ወይም ደግሞ ሰሚት አን ኢንትሪ ያ ማለት ለመሙላት የሚያስፈልገውን ስቴፕ ምን ማድረግ ያስፈልጋል ማለት ነው ሰሚት ማድረግ ያ ማለት ዲቪ ሞላን የምንለው ስቴፕ ማለት ነው ስቴፕ 1 ሁለተኛው ስቴፕ እንግዲህ ምንድነው የሚሆነው ከዛ በኋላ selection of applicant ነው selection of applicant ማለት እንግዲህ ከአፍሪካ ሀገሮች አውሮፓ ሀገሮች ከኢሲያ ሀገሮች ከተለያዩ ሀገሮች ውስጥ እንግዲህ አሜሪካ በየአመቱ 55000 ዜጎችን ትወስዳለች ስለዚህ በዳይቨርሲቲ ቪዛ ከዚህ 55000 ሰው ውስጥ ምን ያህል ሰው ሰሌክት ሆኗል አንድ ኢትዮጵያዊ ለምሳሌ ሶሪ አንድ ኢትዮጵያዊ ይህንን ቪዛ ለማሸነፍ ምን መሆን አለበት እድለኛ መሆን አለበት ወይም ደግሞ ምንድነው የሚለው ማለት ነው selection of applicants ይለዋል step 2 እንግዲህ ይህን step 2 ካለፍን ብቻ ነው ቀጣዮቹን 8 ስቴፖች 10 ስቴፕ አሉ ብያቸዋለሁ አይደለ ቀጣዩን 8 ስቴፕ ለማለፍ ወይም ደግሞ ለመሄድ ይችን step 2 ማለፍ አለብን ያ ማለት መመረጥ አለብን ካልተመረጥ ኦልሬዲ ዲስኳሊፋይድ ነው ወይም ደግሞ ዲስካርድድ ነን እድለኛ አይደላችሁም ነው የሚለው ያ ማለት ዩ አር ኖት ሴሌክትድ ፎር ዲቪ 2024 ኦር ዋት ኤልስ እንዳመተመረጡ ማለት ነው አልተመረጣችሁም ይላል ከተመረጣችሁ ደግሞ ዩ አር ሴሌክትድ ፎር ዲቪ 2024 ኦር ዋት ኤልስ ስለዚህ ስቴፕ 2 ወሳኝ ነው ማለት ነው ስቴፕ 2 ከሌለ ወደ ስቴፕ 3 ወደ ስቴፕ 4 እስከ ስቴፕ 10 መሄድ አንችልም ኢንተርቪው የለም ዲኤስ 260 የለም ሌሎች ነገሮች በሙሉ አያስፈልጉ ማለት ነው አሁን ጥያቄው ስቴፕ 2ን ብናልፍ ነው ስቴፕ 2ን ካለፍን ምንድነው የሚሆነው ማለት ነው ከተመረጣችሁ ወይም ድለኛ ከሆናችሁ ምንድነው የሚሆነው ስቴፕ 2 if you are selected ይለዋል ስቴፕ 3 ተመራጭ ከሆናችሁ confirm your qualification ይለዋል qualification እንግዲህ qualification ምንድነው ነው ሶስተኛው ስቴፕ if you are selected በቃ ከተመረጣችሁ ኮንታክት ያደርጓችኋል ወይም ደግሞ በኢሜል ሊሆን ይችላል ወይም ደግሞ በኢምባሲው በአሜሪካ ኢምባሲ አዲስ አበባ ባለው አሜሪካ ኢምባሲ በኩል ሊሆን ይችላል ዋት ኤልስ ብቻ በስልክ ሁሉ ሊሆን ይችላል ምክንያቱም ዲቪውን ስትሞሉ የሆነ አስፈላጊ የሆነ መረጃ ኢሜል ስልክ ምናምን ነገር እናስገባ ስለምንኖር ስላለ በተለይ ኢሜል ያው ለፎር ሞር ኢንፎርሜሽን ኦር ፎር ሞር ኮሙኒኬሽን ፕሊስ ኢንሰርት ዩር ፕሊስ ሰሚት ዩር ኢሜል አድሬስ ኢሜል ስላለ ያንን ካስገባችሁ በዛ ኮሙኒኬት ያደርጋል
ሊያደርጓችሁ ይችላሉ ግን በአብዛኛው በኢምባሲው በኩል ነው የሚመጣው ስለዚህ ስቴፕ 3 ምንድነው if you are selected ይላል ስቴፕ 3 ከዛ ወደ ስቴፕ 4 ስንሄድ ምንድነው የሚሆነው ማለት ነው confirm your qualification qualification እንግዲህ ያው በተለይ ደግሞ ዲቪ 2024ን ስንሞላ ለምሳሌ ፓስፖርት አያስፈልግም ተብሎ ተናል ግን 12ኛ ክፍል መጨረስ ወይንም ደግሞ ቢያንስ ከስድስት አመት ወደዚህ የሁለት አመት አክቲቭ የሆነ የስራ ልምድ ያስፈልጋል ይላል የመጀመሪያ ዲግሪ ዲፕሎማ ሁለተኛ ዲግሪ እና እንደዚህ አይነት ነገሮች ያስፈልጋሉ ኳሊፊኬሽን ማለት እሱ ነው ያ ማለት እንግዲህ ስንሞላ ፓስፖርት አያስፈልግም ማለት ዲቪ ከደረሰን በኋላ አያስፈልግም ማለት አይደለም ግድ ነው ስለዚህ ፓስፖርት መያዝ አሁንም አስፈልጊ ነው ስለዚህ እነ ፓስፖርት የበርዝ ሰርቲፊኬት የ8ኛ ክፍል ካርድ የ12ኛ ክፍል ካርድ የዲግሪ ካለ የዲግሪ ማስተር ካለ የማስተር እነኚህ ነገሮች ኳሊፊኬሽን ይባላሉ ያ ማለት ፐርሰናል ኳሊፊኬሽን ነው አንድ ሰው ዲፕሎማ ከሆነ ኳሊፋይድ ሆነ ወይም ደግሞ ኳሊፊኬሽኑ ዲፕሎማ ነው ዲግሪ ከሆነ ዲግሪ ነው እንዲህ አይነት ነገሮች ስቴፕ 4 ላይ ይጨረሳሉ ቀጣዩ ስቴፕ 4 ነው ይሄንን ከጨረሳችሁ በኋላ አጠቃላይ ሰርቲፊኬት የ8 የ10 ፓስፖርት የ8ኛ ክፍል የ10ኛ ክፍል ካርድ የ12ኛ ክፍል እንዲሁም ደግሞ የዲግሪ የዲፕሎማ ያስገባችሁትን እዛ ውስጥ ሰሚት ስታደርጉ ያስገባችሁት ነገር ካለ ያንን ስታስገቡለት ኳሊፋይድ ያደርጋችኋል ወይም ደግሞ ይቀበልና ወደ ቀጣዩ ስቴፕ ያስተላልፋል ቀጣዩ ስቴፕ ምንድነው ያ ማለት እንግዲህ ስቴፕ 5 ይባላል ፎር ኢሚግራንት ቪድ ኦንላይን ሬጅስትሬሽን ፎርም ወይም ደግሞ በሌላ አገላለጽ DS-260 ይለዋል እንግዲህ እዚህ ከደረስን በኋላ ዶክመንታችን ኳሊፋይድ ካደረገ በኋላ ዲኤስ እንድንሞላ ያደርጋል ዲኤስ ምንድነው ዲኤስ ምንድነው የዲኤስ ፎርም በነገራችን ላይ ቆይ የዲኤስ ፎርም ምን እንደሚመስል አሳያችኋለሁ በሌላ ቪዲዮ የዲኤስ 260 ፎርም ምን እንደሚመስል አሳያችኋለሁ ዲኤስ 260 ፎርም ምን እንደሚመስል በአጠር ባለች ቪዲዮ 10 ደቂቃ በማይሞላ ቪዲዮ አሳያችኋለሁ ስለዚህ አሁን ስቴፕ 5 ዲኤስ 260 የሚለው ዲኤስ 260 እንግዲህ በሁለት ነገር ሊሞላ ይችላል ያ ማለት እንግዲህ 23 ሆናችሁ ከሞላችሁ ለምሳሌ እኔ ስሞላ ባለቤት እንዳለኝ ከሞላውና የሷንም ኢንፎርሜሽን ካስገባው ልጆች እንዳሉኝ ከሞላውና የነሱንም ኢንፎርሜሽን ካስገባው ለእያንዳንዳቸው ዲኤስ ፎርም ይሞላል መጀመሪያ የፕሪንሲፓል ሰሚተር ወይም ደግሞ ፕሪንሲፓል አፕሊካንት ወይም ዋን ነው መጀመሪያ የራሴን አይደለ የራሴን ሞላና ከዛ ዴሪቬቲቭ ካለ ደግሞ ቀጣይ ያሉትን አይደል ምሞላ ስለዚህ የፕሪንሲፓሉ የዋን ነው ሰው ዲኤስ 260 ካለቀ በኋላ ከታች ያንን ሰሚት ካደረጋችሁ በኋላ ምን ያመጣል ማለት ነው ዴሪቬቲቭ ስንል እንግዲህ ፋሚሊ ሊሆን ይችላል ሚስት ሊሆን ይችላል ሴት ከሆናችሁ ደግሞ ባል ሊሆን ይችላል ልጆች ሊሆኑ ይችላሉ ለነሱም ዲኤስ ይሞላላቸዋል ማለት ነው ስለዚህ ዲኤስን ስቴፕ 5 ላይ እንሞላለን ማለት ነው ስቴፕ 6 ደግሞ ሰሚት ሰፖርቲንግ ዶክመንት ነው አሁን እንግዲህ ዲኤስ ሞላን ፔፐራችንን ወይም ደግሞ ዶክመንታችንን የኳሊፊኬሽናችንን ሞላን ቪዛ እንትን ማን ነው ፓስፖርት አዘጋጀን እነኚህን ነገሮች ከጨረስን ምንድነው ማለት ነው በአጠቃላይ እነዚህ ሰበሰቡና ምን ይሆናሉ ማለት ነው ሰሚት ሰፖርቲንግ ዶክመንት እንላቸዋለን በቃ ሌላ የሚጠቅማሉ ብላችሁ የምታስቧቸው ዶክመንቶች ካሉ ሰሚት ታደርጓቸዋላችሁ ስቴፕ 8 ላይ ስቴፕ 6 ላይ ስቴፕ 6 ስቴፕ 6 ስቴፕ 7 ግን ይሄንን ሙሉ ዲኤስ ከጨረሳችሁ ኳሊፊኬሽን ካስገባችሁ ፓስፖርት ከሰጣችሁ በኋላ ፓስፖርት ነምበር ነው ያው ፓስፖርት ይገባችኋል እሱን ከሰጣችሁ በኋላ ኢንተርቪው ትቀርባላችሁ እንግዲህ ዲኤስ ስትሞሉ ነው የኮድ እንትን የሚሰጣችሁ ወይም ደግሞ መቼ ለኢንተርቪው ቅድሚያ መሰጠትና ለመሰጠት ወይም ደግሞ ካሉ ሰዎች ቅድሚያ ለመቅረብ ዲኤስ ፎርማችሁን ቶሎ መሙላት ያስፈልጋል ያው እንግዲህ ኢንተርቪው የሚጠራው ያው በኬዝ ነምበር ነው ታውቁታላችሁ ኬዝ ነምበር ይባላል ያ ማለት ዲቪው ሲደርሳችሁ የሚሰጥ አብሮ ኮድ አለ እሱን ኬዝ ነምበር አስገቡ ተብላችሁ በዛ ነው ይሄን ኳሊፊኬሽናችሁን ዲኤስ ፎርማችሁን ምናምን ሁሉ የምትሞሉ በተሰጣችሁ ኬዝ ነምበር ነው ኬዝ ነምበር አለ
ያው ኬዝ ነምበር ማለት ለወረፋ ወይም ደግሞ ለአንድ ሰው ዩኒክ የሆነ ወይም ልዩ የሆነ ለብቻ የሆነ ነምበር አይዲ ማለት ነው። በሌላ አገላለጽ አይዲ ነምበር ማለት ነው። ለፓስፖርት ወይም ደግሞ ለዲቪ አይዲ ነምበር ያንን ትሰጣላችሁ። በሱ አማካኝነት ነው ማለት ነው ወረፋም የሚያዘው ኬዝ ነበር። ከዛ ኢንተርቪው እንግዲህ ለኢንተርቪው ትቀርባላችሁ። ከኢንተርቪው በኋላ ማለት ነው እንግዲህ ለኢንተርቪው እየቀረባችሁ እያለ እንግዲህ ያው ትዘጋጃላችሁ። ምን ምን ነገሮች ናቸው የሚጠየቁ፣ ምን ምን ነገሮች ናቸው መሟላት ያለባቸው፣ ምን ምን ነገሮችን ነው ይዘን መሄድ ያለብን የሚሉ ነገሮች በሙሉ እዚህ ጋር ይያዛሉ ማለት ነው። ለኢንተርቪው ዝግጁ ትሆናላችሁ። ከዛ ስምንተኛው ስቴፕ እንግዲህ ፕሪፔር ፎር ዘ ኢንተርቪው ነው። እንግዲህ ወደ ኢንተርቪው ልትገቡ ነው ማለት ነው። እንግዲህ የአሜሪካን ኤምባሲ የአሜሪካ ኤምባሲ በአዲስ አበባ ነው እንግዲህ ይህንን ኢንተርቪው የሚያካሂደው። ስለዚህ በሙሉ ወደ ኢንተርቪው ፕሮሰስ ትገባላችሁ። ከዛ በኋላ እንግዲህ ስቴፕ ኤት አሁን ያልኳችሁ ፕሪፔር ፎር ዘ ኢንተርቪው ነው። ስቴፕ ናይን ግን አፕሊካንት ኢንተርቪው ነው። አሁን በቃ የሚጠየቁ ነገሮች በሙሉ በቃ ምንድን ናቸው የሚሉት ነገሮችን በሙሉ እዛ ትጠይቃላችሁ። አስፈላጊ የሆኑትን ነገሮች በሙሉ ማለት ነው፣ ምን ምን ነገሮች ናቸው የሚለውን ትጠይቃላችሁ። በዚህ ዙሪያም ቪዲዮ ሰራለሁ። እዛ ለኢንተርቪው ሂዶ አንድ ሰው ምን ምን ነገሮችን በምን በምን ነገሮች ዙሪያ ቢዘጋጅ አስፈላጊ ነው የሚሉትን ነገሮች እንድታውቁ አሁንም አጠር ያለች ቪዲዮ አዘጋጃለሁ። ከዛ እንግዲህ አስረኛው ስቴፕ እና የመጨረሻው አፍተር ዘ ኢንተርቪው ይላል። እንግዲህ አፍተር ዘ ኢንተርቪው ይላል፣ ኢንተርቪው ከተካሄደ በኋላ እንግዲህ ዲቪ የደረሰው ሰው ሁሉ ወደ አሜሪካ ሄድ ዘ ፖይንት። ይሄ ነው ችግሩ። አሁን ዲቪ የደረሰው ሰው ሁሉ እንደውም በጣም ብዙ ልጆች የሚያለሱ ዲቪ ይደርሳቸውና ግን ፕሮሰስ ላይ ፌል ያደርጋሉ። አንደኛ ዲኤስ አሞላለይ፣ ሁለተኛ ፓስፖርት አለማዘጋጀት፣ ሶስተኛ የኳሊፊኬሽን ወይም ዶክመንቱ ዝግጁ አለመሆን፣ አራተኛ ኢንተርቪው ላይ መውደቅ ናቸው። እነዚህ አራት ነገሮች ምንድን ናቸው ማለት ነው ለዲቪ ደርሶን እንዳንሄድ የሚያደርጉ ወይም ደግሞ የእኛን የዲቪ ስታተስ ወይም ፕሮሰስ ምን የሚያደርጉ ማለት ነው ዲኔድ የሚያደርጉ ናቸው ማለት ነው። ካለፍን ነው የሚለው አፍተር ዘ ኢንተርቪው ይላል። እንግዲህ ካለፍን አንደኛ ቪዛ አፕሩቭ ይሆናል ካለፍን፣ ከወደቅን ደግሞ ቪዛ ድኔል ይሆናል ማለት ነው። ወይም ደግሞ ቪዛችን እንዳይመጣ ይሆናል ወይም ደግሞ ቪዛችን እንዲመጣ ይሆናል። ለሁላችሁም ቪዛችሁ አፕሩቭድ እንዲሆን ምኞታለኝ። በደንብ በቅ ማለት መረጃ ዋናው መረጃ ነው። መረጃ ነገሮችን አጣሩ። ከዛ እንግዲህ ካለፍን ማለት ነው ይህን ኢንተርቪው ምን ይሆናል ማለት ነው ቪዛችን ይዘጋጃል። ያ ቪዛ እንግዲህ ጊዜያዊ ቪዛ ነው የሚሆነው። ጊዜያዊ ቪዛ ነው የሚዘጋጀው። ግሪን ካርድ እዛ ከሄድን በኋላ አፕላይ አድርገን ወይም ደግሞ የሚሞላ ፎርማ ላይ ያን ሞልተን ነው ፐርማነንት ሪዚደንት ካርድ ወይም ደግሞ ግሪን ካርድ የአሜሪካን ግሪን ካርድ ማግኘት የምንችለው በዛ ሂደን በምንሞላው ፎርም ነው። እንግዲህ እሱ ዌብሳይት ላይ በደንብ አድርጋችሁ ማንበብ ትችላላችሁ። ራሱ ነው የቻለ ኤምባሲ ዌብሳይት ላይ ሁሉ ነግጧል ማለት ነው። ስለዚህ ወደ ግሪን ካርድ ለመድረስ እነዚህን ነገሮች ማሟላት አለብን ማለት ነው። እንግዲህ ዌን ዩ አር እንግዲህ እንትን ካላችሁ በኋላ ከተሳካ ምንድነው የሚሆነው ኢንተሪንግ ቱ ዩናይትድ ስቴትስ ወይም ኢንተሪንግ ዘ ዩናይትድ ስቴትስ ነው። እንግዲህ ወደ አሜሪካ ጉዞ ይኖራል፣ ትራቭል ነው ማለት ነው። ከትራቭል በኋላ እንግዲህ እዛ ሂዳችሁ የምትሞሉት ነገር አለ። ምን የሚል መሰላችሁ? ይሄኛው ሎፉል ፐርማነንት ሪዚደንት የሚባል ፎርም አለ። ሎፉል ፐርማነንት ሪዚደንት ያ ማለት እንግዲህ ህጋዊ የመኖሪያ ፈቃድ እንዲኖራችሁ ግሪን ካርድ እንዲኖራችሁ የሚሞላ ነገር አለ። እሱን ትሞላላችሁ ማለት ነው። እዛ እንግዲህ ያው ሶሻል ሴኩሪቲ አድሚኒስትሬሽን ናቸው እነሱ ናቸው ሶሻል ሴኩሪቲ አድሚኒስትሬሽን የሚባሉ አካሎች ናቸው ያንን ነገር የሚያሟሉት ወይም ደግሞ ፎርሙን የሚሞሉላችሁ። ከዛ በኋላ ግሪን ካርዳችሁ በእጃችሁ ይገባል። በቃ ኖርማል ወይም ደግሞ ፐርማነንት ነዋሪ ትሆናላችሁ ማለት ነው። ስለዚህ ዲቪ ይህንን ሁሉ ፕሮሰስ አጠቃሎ ይይዛል ማለት ነው። ለመረጃ ያክል ነው የመጣሁትኝ ከመጀመሪያው እስከ መጨረሻው። ስለዚህ አሁን ፓስፖርታችሁን አዘጋጁ፣ ዶክመንታችሁን አዘጋጁ ኢፍ ዩ አር ሴሌክትድ። ከዛ በኋላ ያው ፈርዘር ፕሮሰስ የሚካሄደው ሁለተኛውን ስቴፕ ወይም ደግሞ ሴሌክሽን ኦፍ አፕሊካንት ከተካሄደ በኋላ ነው።
ስለዚህ ይሄን መረጃ ለመስጠት ነው ዛሬ እንግዲህ አሪፍ መረጃ እንደሆነ ተስፋ አደርጋለሁ በእያንዳንዱ ነጥቦች ላይ ደግሞ የራሴን እይታ ወይም ደግሞ ማገኛቸውን መረጃዎች በሙሉ ለእናንተ አጋራለሁ ለዛሬ እኔ በዚህ ጨረስኩኝ እንግዲህ ሐሳብ አስተያየት ወይም ጥያቄ ካለ ደግሞ ከታች ኮሜንት ላይ ጻፉልኝ ከዛ በተረፈ እንግዲህ ይህንን ቻናል እናሳድገው ይህ ቻናል እንግዲህ በቴክኖሎጂ ዙሪያ በዲቪ በጎግል አድሰንስ በዩቲዩብ ቱቶሪያል በኮምፒውተርና ሞባይል አፕሊኬሽን በማይክሮሶፍት ፕሮዳክት ዙሪያ እንዲህ ባሉ ነገሮች በሙሉ መረጃ የሚሰጥ ቻናል ነው እንግዲህ እኛ ቻናል ላይ የማይገኝ ነገር የማይገኝ መረጃ የለም እንግዲህ ሰብስክራይብ አድርጉት ላይክ አድርጉት እንዲሁም ደግሞ ጥያቄ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ እኔ እመልሳለሁ ማለት ነው እንግዲህ ለዛሬ እኔ በዚህ ጨረስኩኝ ቻው ይመቻችሁ